በያላችሁበት የዓለም ጥጉሉ ሰላምታችን ይድረሳችሁ የተወደዳችሁ የዜና ቤተሰቦቻችን ለኩለ ቀን የደረሱን ዜናዎች ወደ እናንተ ለናደርስ ስቱዲዮችን ተገኝትናል እንደተለመደ ሁሉ ኢትዮ 36 ኒውስ ቻናል የኩለ ቀን ዜናዎችን ወደ እናንተ ማድረስ የምትጀምረው ዋና ዋና ዜናዎችን በቅድሚያ በማስታወቂ ሆናል ስለሆነም የዕለቱ አበይት ያልናቸው ዜናዎቻችን የሚከተሉት ናቸው የአማራ ፋኖ ዋና አዛዥ አርበኛ ዘመነ ካሴ መልእክት አስተላለፈም አስረኛ ቀኑን በያዘው ዘመቻ መቶ ተራሮች ጋር በተገናኘ በአስተላልፈው አጠር ያለ መልእክቱ ተንብርክኮ ከመኖር ቆሞ መሞት ና ሁሉም ወጥቶ ይግጠም ሲል ለአማራ ወጣት መልእክቱን አስተላልፏል ዘመነ ካሴ ምናለ ስለሚለው ሙሉ መረጃውን የመና አስተላለፍ ይሆናል ከአማራ ሳይንት በደረሰን መረጃ መሰረት የወሎ አማራ ሳይንት መቅደላ ክፍለ ጦር በርካታ የብልጽግና መከላከያን ሙትና ቁስለኛ አድርጓል በአካባቢው የነበሩ የመከላከያ ወታደሮችን ፈርጥጠዋል ነው የተባሉ ይህ ሆነው በአማራ ሳይንት አጅባር ወረዳ ነው ዝርዝራለን እንደዚሁም በትናንትናሉት ብቻ በጎጃምቡሬ ከተማ እጅግ በርካታ መከላከያዎች ለፋኖዎች እጃቸውን ሰጥተዋል በቡሬ ከተማ የሚገኘው ማከላከያም በአሁኑ ሰዓት ሙሉ በሙሉ በሚባል ደረጃ እየጸዳ እንደሚገኝ ነው መረጃዎች የሚያመለክቱት ዝርዝር አለን እንደዚሁም የአማራን ህዝብ በገሃድ በአደባባይ በድሮን መጨፍጨፈት እያዘው የማከላከያው ሀይል በድጋሚ በትናንትናኖት በጎጃም በአንድ ትምህርት ቤት በድሮን ጭፍጨፋ አድርጓል ይህ የሆነውም በጎጃም ሰሜን ሜጫ ወረዳ ነው ምን ያክል ንጹ እንደሞቱ ባይታወቅም ጉዳት ደርሷል ተብሏል ዝርዝር አለን ከዚህ ጋር በተያያዘም ትምህርት ቤቶችና መሰረተ ልማቶች በድሮን መውደማቸው እያሳሰበው የወልድ ዩኒቨርሲቲ መምህር በይፋ የአማራ ህዝብ ኃይል ፋኖን ተቀላቅለዋል ዝርዝር ተስፋ የቆረጠው መከላከያ ፋኖ በተቆጣጠረባቸው አካባቢዎች የባንክ አገልግሎት እንዳይሰጥ ሙሉ በሙሉ ከትናንት ጀምሮ ትዛዝ ስለማስተላለፉ የደረሰን መረጃ ያመላክታል የብልጽግና መንግስት በወልዲያ ላለፉት ሁለት ሳምንታት እያፈነ ወደ ማጎሪያ ካምፕ ሲያስገባቸው የነበሩ የወልዲያ ከተማ ነዋሪዎችን በአሁኑ ሰዓት ወደ ኮምቦልቻ ማረሚያ ቤት ሊወስዳቸው ስለመሆኑ ዛሬ ከወልዲያ ከተማ የደረሰን መረጃ አለ ስለዚህም ዝርዝራለን ለዚህ ለኢትዮ 36 ኒውስ ቻናል ለኩለቀ የደረሱን ዋና ና ዜናዎች ናቸው ከኛ ጋር ቀጫ ስታድርጉ በዝርዝር የምናስደምጣችሁ ሆናል እነሆ የጥቅምት 2ለት 2017 ዓ ምት የለተቀዳሚ ኩለቀን ዜናዎችን ዘቀረበን የዩትብ ቻናላችን እየገባችሁ ሰብስክራይብ አድርጉ ዜናዎቻችንም ላይ ኮሜንት አድርጉም አሁን ዜናዎችን በዝርዝር እነሆም ዛሬ አስረኛ ቀኑን የያዘው ዘመቻ 100 ተራራዎች በከፍተኛ ድል ወደፊት እየገሰገሰ እንደሚገኝ የአማራ ፋኖ ዋና አዛዥው ነው አርበኛ ዘመና ካሴ ዛሬ መልእክት አስተላለፈም አርበኛ ዘመና ካሴ ለአማራ ህዝብና በተለይ ደግሞ ለአማራ ወጣት ባስተላለፈው መልእክቱ ተንበርክኮ ከመኖር ቆሞ መሞት ና ሁሉም ወጥቶ ይታገል ሲል መልእክት አስተላልፋል ሙሉ መልእክቱም እንደዚህ ይላል በየሰፈራችን ለወረራ የመጣ ጠላት በየሰፈራችን ካለን ህዝባዊ ጉልበት ጋር ሲነጻጸር አንድ ለአስር ሺ ነው በየሰፈራችን ያለን አቅም ከተኛበት የማንቃት የማደራጀትና አስተባብሮ የማሰለፍ ጉዳይ ነው ህዝብ ከየጎጆ ይውጣ ተንበርክኮ ከመኖር ቆመ መሞት ይሻለናልና ወጥቶ ይቅጥም በመንበርከክ ባርነት እንጂ አርነት አይገኝም ወይ ነጻ ያለበለዚያ አለሁ ብትልም ሙት ነህ ህዝብ እምቢ ካለ ፈጣሪ እምቢ ማለት ነው ከተቆጡ ፈጣሪ ከሰማይ ህዝብ ከመሬት ከፊት ያገኘውን የሚጠርግ መብረቅ ያፈልቃሉ ሁሉም በየሰፈሩ የሰፈርን ጥላት ከቦ ይዋጥ ነጻ ሰፈር ያለው የተወረረ ጎረቤቱን አግዞ ያስለቅቅ ጥላት እየተመታ ነው ነቅሎ ሲሸሽ ሚኒሻ ና ፖሊስ አተከተሉ ብሎ አፈሙዝ እያዞረ ነው ባንዳ ወዳጅም አክባሪም ሀገርም የለውም መፍትሄው ይቅርታ እየጠየቁ ወደ ወገን ካምፕ መጉረፍ ብቻ ነው ለዚህ ደግሞ የጀግኖች አንባ አደጋ ሞት ምስክር ነው እጅ የሰጠ ህይወቱን የተደናበረ ሞቱን ያገኛል ሲል የአማራ ፋኖ ዋና አዛዥ የሆነው አርበኛ ዘመና ካሴ ትናንት ማምሻውን መልክቱ ለአማራ ህዝብ በተለይ ደግሞ ለወጣቱ መልክቱን አስተላልፋል በተያያዘም ዛሬ አስረኛ ቀኑን የያዘው ዘመቻ አንድ መቶ ተራሮችን በከፍተኛ ድል ወደፊት እየገሰገሰ እንደሚገኝ ከወደ የሚወጡት መረጃዎች አመላክታሉ ዛሬ ከጎጃም ቡሬ ዳሞት በደረሰን መረጃ መሰረት በርካታ መከላከያዎች በአካባቢው ለሚገኙ የፋኖ ኃይሎች እጅ እየሰጡ ስለመሆኑ የደረሰን መረጃ ያመላክታል። በሁለት ቀን ብቻ ከቡሬ ከተማ 19 የሚሆኑ የመከላከያ ስራዊት አባላት ለአምስተኛ ክፍለ ጦር ለደጃች አሰቦ ቡሬ ዳሞት ብርጌድ አሳምነው ጽጌ ሻለቃ እጅ ስለመስጠታቸው ከስፍራ የደረሰን መረጃ አመላክታል ይህ የሚያሳየውም ዘመቻ 100 ተራሮች በጎጃም ጅግ ና ውጤታማ መሆኑ ነው ተብሏል ሲሆንም በቡሬዳ ሞትም ሆነ በየአካባቢው የሚገኝ የመከላከያ ኃይል አደማ ብተናና ሚኒሻ በአስቸኳይ አካባቢው ለሚገኙ የነጻነት ታጋዮች እጃቸውን በማስጠት ነፍሳቸውን እንዲያድኑ ጥሪያቸውን አስተላልፏል የቡሬዳ ሞት ፋኑ አዛዦች በተያያዘ የድል ዜናም ከወደ ወሎ በደረሰን መረጃ መሰረት የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ትናንት ሙሉ ቀን ባደረገው ከፍተኛ ተጋድሎ እጅግ በርካታ መከላከያን ሞትና ቁስለኛ አድርጋለሁ ሲል መረጃውን ይፋ አድርጓል የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ያ ከዛዙ ሰራዊት እያረበደበዱት ይገኛሉ ነው የምተባለው የአማራ ሳይንት መቅደላ ክፍሎ ጦር ክንፍ የሆነ በአማራ ሳይንት አጅባር ወረዳ የሚንቀሳቀሰው በፋኖ ደሳለው ስጦታ የሚመራው ታቦር ተራራ ብርጌድ ከአገዛዝ ሰራዊት ጋር ትንቅንቅ እያደረገ ይገኛል ዛሬ ይህ ዜና እስከተጠናቀረበት ድረስም ጦርነቱ ቀጥሏል የተባለው በመሆኑም የጀግኖችን ክንድ መቋቋም ያቃተው አማራ ሳይንት ወረዳ የገባው የግል ወንበር አስጠባቂ ሰራዊት ከጎረቤት ወረዳ ማለትም ከመሀል ሳይንት ወረዳ እገዛ ጠይቆ ሳይንት ለማገዝ ቢሞክሩም ጀግኖች የአቶኖስ ብርጌድ ፋኖች የቀኛ ይታገሱ ያረጋው የመንፈስ ልጆች የት ነው የምትሄደው በማለት ቀበሮ ሜዳ ላይ ይህን ሊያግዝ የመጣውን የብልጽግና መከላከያ ስራዊት አፈር አካደሚ ቀላቅለውታል ሲሉ ዛሬ ማለዳውን መረጃውን ይፋ አድርገዋል በተያዘም በአሁኑ ሰዓትም እጅግ በርካታ መከላከያ በተለያዩ አውደውጊያዎች ሙትና ቁስለኛ እየተደረገበት ነው የብልጽግና መከላከያም ገርጨጭ ዙሪያ የተረፈረፈውን አስክሬን እየለቃቀመ ነው ሲሉ መረጃዎች ወጥተዋል ትናንት እስከ ምሽት ሶስት ሰዓት ድረስም በነበረ ውጊያ የፋኖ ኃይሎች ጠላትን ቀለበት ውስጥ በማስገባት እጅግ ከፍተኛ የሆነ ጥቃት አድርሰዋል የተባለው የመከላከያ ኃይል መውጫ ፍለጋ አጥቶ ሲዛብር አመሽቷል የተባለው በግርጨጭ ዙሪያ እየታገሉ የሚገኙ ፋኖዎችም ከሞት የተረፈው መከላከያ ያለው ድል እጅ መስጠት ነው ሲሉ መልእክታቸውን ማስተላልፈዋል ወደ ሌላኛው መረጃችን ስናልፍ በተለያዩ አካባቢዎች ከፍተኛ ሽንፈት እየገጠመ የሚገኘው መከላከያ አሁን ያለው አማራጭ ጁላይ ያለውን የመጨረሻ አማራጭ በመጠቀም ንጹህንን እየጨፈጨፈ ንብረትም እያወደመ ይገኛል ዛሬ ረፈሩን ከጎጃም በደረሰን መረጃ መሰረት መከላከያ በድጋሚ ፍተኛ የሆነ የድሮን ጥቃት በጎጃም ይጫል ያደርጓል ዛሬ ረፈሩን በወጣው መረጃ መሰረት ሰሜን የሚያጫ ወረዳ አብሮ መኖር ቀበሌ ቅዱስ ዮሐንስ ትምህርት ቤትን ተስፋ ያቋርጠ የብርዝግና መከላከያ በድሮን ደብድቦታል አውድሞታል ነው የተባለው ስርዓት የዛሬውን ጨምሮ በዚህ ሳምንት ውስጥ ብቻ አራት ትምህርት ቤቶችን በድሮን በመጨፍጨፍ ተማሪዎች እንዳይማሩ ተስፋ ያለው ትውልድ እንዳይወጣ እያደረገ ነው ተብሏል ትምህርት ቤቶችን ለይቶ መምታት አላማው ለምን እንደሆነ ግልጽ ነው የአማራ ልጆች ትምህርት ቤት እንዳሄዱ እንዳይማሩ ለማድረግ ታስቦ የተሰራ ነው ተብሏል በሰሜን መጫ በተደረገው የድሮን ጥቃት ምን ያክል ንጹሀን እንደሞቱ ባይታወቅም በርካታ ንጹሀን የአካባቢው ነዋሪዎች ሳይጎዱ አይቀሩም ብሏል የመረጃ ምንጮች አንበገነኑና አማራ ጥሉ የብልጽግና መከላከያ በመሰረተ ልማቶች ና በትምህርት ተቋማት ላይ የሚያደርሰውን የድሮን ጥቃት በመቃወም ለበርካታ ዓመታት በወልዲያ ዩኒቨርሲቲ መምህር የነበሩት የአማራ ህዝብ ኃይል ፋኑን በይፋ ተቀላቅለዋል ተማሪዎች በመማሪያ ክፍላቸው ውስጥ እንዳሉ የድሮን ጥቃት በመፈጸም በርካታ ታዳጊዎችን የሚቀጥፈውን ሴት ተማሪዎችን በወታደሮቹ እንዲደፈሩ የሚያስገድደውን ትምህርት ቤቶችን በከባድ መሳሪያ የሚያወድመውን ኦሮሞ መራሽ ያገዛዙን ስርዓት ለመገርሰስ መምህሩ ጠመኔ በጨበጠጁ ጠበንጃ ጨብጧል ብርሃም ወርዳል የሶስተኛ ትውልድ አባል በሆነው ወልዲያ ዩኒቨርሲቲ ለበርካታ ዓመታት ያስተማረው የከፍተኛ ትምህርት ተቋም መምህር ከትናንት ጀምሮ የአማራ ህዝብ ሀይል ፋኖን በይፋ ስለመቀላቀሉ አሳውቋል የውጭ ትምህርት እድልም አግኝቶ ነበረ ነገር ግን ሄዶ መማር አልፈለገም ምክንያቱም ነገ ተምሮ ሲመለስ ቤተሰቦቹን ዘመድ ወዳጆችን አማራ ወገኑን አያገኘውም ስለሆነም ማስተማሩን ወደ ውጭ ሀገር ያገኘውን የትምህርት እድልም እርግፍ አድርጎ ትቶ ህዝቡን ከዘር ጭፍጨፋ ለመታደግ ነፍጥ አንግቦ ዱር ቤቴ ብሏል ይህን መረጃ ይፋ ያደረገው ኢንጂነር ዘበነ በላይ የሸዋ ጠቅላይ ግዛት ህዝ ሎጂስቲክ መምሪያ ኃላፊ ነው ተስፋ እየቆረጠው ና በተለያዩ አውደ ከፍተኛ ሽንፈት እየገጠመው የመከላከያ ኃይል ታዲያ በአሁኑ ሰዓት እየለቀቀ በወጣባቸው አካባቢዎች ባንኮች እንዲዘጉ ና በተለይም ደግሞ ፋኖ በተቆጣጠረባቸው አካባቢዎች ምንም አይነት የባንክ አገልግሎት እንዳይሰጥ ከትናንት ጀምሮ ትእዛዝ ትላልፏል የተባለው ፋኖ በተቆጣጠራቸው አካባቢዎች የሚገኙ ባንኮች ጥሬ ገንዘብ እንዳይሰጡ ነው ትእዛዝ የተላለፈው መከላከያ ተሸንፎ ሲወጣም የከተሞችን ጥሬ ገንዘብ እያያዘ እንዲወጣ በአማራ ክልል ያለው ወታደራዊ ኮማንድ አንድ መመሪያ አስተላልፏል የተባለው ይህ መመሪያም ትናንት ነው ይፋ የሆነው በሰከላ ወረዳ ግሻባይ ከተማ ሁሉም የግልና የመንግስት ባንኮች ስራ እንዲያቆሙ ተደርጓል በዚህም ምክንያት በግሻባይ ከተማ የሚገኙ ባንኮች በአሁኑ ሰዓት ተዘግተዋል የብልጽግና ወታደራዊ ቡድን ባንኮች የጥሬ ገንዘብ ዝውር እንዳይኖር የጤና ኬላዎች የመድኃኒት ግብአት እንዳያገኙ የኢንተርኔትና የስልክ ግንኙነትም እንዲቋረጥ ትእዛዝ ማስተላለፉን ትናንት ማምሻውን የወጡት መረጃዎች አመላክታሉ ይህም የጤና አገልግሎት የ የባንክ አገልግሎት እንዳያገኝ የአማራ ህዝብ እንዲሰቃይና እንዲ ጎሳቆን ለማድረግ ኢታስቦ የተሰራ ስራ ነው ተብሏል አምባ ገነኖ የብልጽግና ስርዓት በወልዲያ ከተማ ለባለፉት ሁለት ሳምንታት አፍኗቸው የነበሩትን የከተማ ነዋሪዎች ወደ ኮምቦልቻ ማጎሪያ ካምፑ ሊወስዳቸው ስለመሆኑ ዛሬ ከወልዲያ ከተማ የወጡት መረጃዎች አመላክታሉ ወልዲያ ከተማ ነዋሪዎችን ለባለፉት ሁለት ሳምንታት እየመረጠ ሲያፍን የሰነበተው የብልጽግናው ኮማንድ ፖስት ዛሬ ጥቅምት ሁለት እነዚህን ንጹሀን የወልዲያ ከተማ ነዋሪዎች ኮምቦልቻ ወደሚገኘው የማጎዳ ካምፑ ሊወስዳቸው ዝግጅት ስለማድረጉ ነው ይወጡ ተመራጫዎች የሚያመላክቱት ሀራ ዙሪያ እስከ ሆሮ ዶሎሮ ቃ እንደዚሁም ጃራና ዙሪያውን ያሉ ፋኖዎች የሾ ከሰም ክፍለ ጦር ተስፋ ብርጌድ አናብስት እንዳደረጉት እኛም የግፍ እስረኛ አናስጭንም ብለው መንገድ እንዲዘጉ የእዝ አመራሮች አስቸኳይ ትእዛዝ ሊያስተላልፉ ይገባል ሲሉ የመረጃ ምንጮች መልክታቸውን አስተላልፏል በተያያዘም በዚሁ በሰሜን ወሎ ዞን ሰሞኑን በፋኖ አመራሮች ምክንያት መንገድ በመዘጋቱ የተነሳ ወደ ስራ ቦታ ለመጓዝ ያልቻሉት ከከተማው ራቅ ብለው የሚኖሩ የመንግስት ሰራተኞች ላይ እርምጃ ለመውሰድ ሁሉም ሴክተር መስሪያ ቤቶች መረጃ ደረጃ እንዲልኩለት ጠይቋል የተባለም የመንግስት ሰራተኛው ሞቱም ኑሮም አንድ ላይ መሆኑን አውቆ ተመሳሳይ አቋም ይዞ በአካባቢ የሚገኙ የመንግስት ሰራተኛ እምቢኝ አሻፈረኝ ሊል ይገባል ሲሉ የመረጃ ምንጮች አክለው መልክትና ጥቆማቸውን አስተላልፏል ከአቅም በላይ በሆነ ችግር ከስራ ቦታ የቀሩት ባልደረቦቻችን የፊታዊ እርምጃ ሊወሰድባቸው አይገባም ብሎ በሀራ ከተማ ዙሪያ የሚገኙ የመንግስት ሰራተኞች ሊነሱ ይገባል ሲሉ የመረጃ ምንጮች አክለው መልእክታቸውን አስተላልፏል የተወዳችሁ የዜና ቤተሰቦቻችን ለኩለቀን ያዝናቸው ዜናዎች እንደዚህ ነበሩ የዩትዩብ ቻናላችን እየገባችሁ ሰብስክራይብ አድርጉ ዜናዎቻችንም ላይ ኮሜንት አድርጉ በምሽት ዘገባችን እስከምንገናኝ ሰላም ቆዩ